በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ረቡዕ ለግንቦት በዛቲ ዕለት አይረፈ አብ ቅዱስ አባ ዮሐን ሊቀ ጳጳሳት ዘእስክንድርያ ሙልቆሙ ለአበው ሊቃነ ጳጳሳት እስራ ወተሳቱ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ግንቦት አራት በዚች ቀን ለአባቶች ሊቃነ ጳጳሳት 29ኛ የሆነ የእስክንድርያ ሊቀ ጳጳሳት አባ ዮሐንስ አረፈ። እርሱም ከእስክንድርያ አገር ነው። ከታናሽነቱም በአስቄጥስ በአባ መቃርስ ገዳም መንኩሶ በተጋድሎ ኖረ። ከእርሱ አስቀድሞ የነበረ አባት ናቴዎስን ባረፈ ጊዜ አዋቂዎች፣ ኤጲስቆጶሳት፣ ህዝቡም ሁሉ መረጡት። ወስደውም በግድ ተሾም አሉት። እርሱ ግን አልፈልግም፣ የክርስቶስን መንጋ እንዳይተው ሌላ ተሹሞ በክብር መንጋዎች ላይ ጥፋት እንዳያመጣ ብዙ ልመናዎችን ለመኑት። አዋቂዎች፣ ኤጲስቆጶሳትና መምህራን ሁሉ አጽንተው ሲለምኑት ባየ ጊዜ ፈራ። ይህ በክብር ባለቤት በጌታችን ኢየሱስ ክርስቶስ ፈቃድ ይሆን ብሎ አሰበ። ከዚህ በኋላ ሊቀ ጵጵስና ሾሙት። በወንጌላዊ ማርቆስ ወንበር ላይ ተቀመጠ። ስለ መንጋዎቹም ጥበቃ አሰበ። ደግሞ ስለ ትምህርት መጻሕፍትንም ስለ ማንበብ በቀናች ሃይማኖትም የሚያጸናቸው ሆነ። ምሁራን ካህናትንም ኤጲስቆጶሳትን አድርጎ ሾማቸው። በዚያ ወራትም ስሙ ዘይኑን የሚባል እግዚአብሔርን የሚፈራ ደግ ንጉሥ ነበረ። ይህንንም ቅዱስ ስለ ረዳው ስልጣኑ በአገሮች ላይ ተዳረሰ። የቀናች ሃይማኖትም በግብፅ አገሮች ሁሉ ላይ ተዘረጋች። በዚያም ወራት ስንዴና ወይን ዘይትም የተመሉ ብዙ እንቅቦችን ለአብያተ ክርስቲያናትና ለገዳማት ለፍላጎታቸው ንጉሥ ዘይኑን ላከ። ለዚህም አባት ዘመን ሁሉ ጸጥታና ሰላም ሆነ። ጌታችንም በስራው ሁሉ ተደሰተለት። ከዚህም በኋላ በቸርነቱ ጎበኘውና ጥቂት ታመመ። በሹመቱም 8 ዓመት ከኖረ በኋላ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሐንስም ትውልደ ነገሥት ክቡራን ዘተሰይመ ሊቀ ጳጳሳት ሄራን ዘበእዴሁ ተሐንጻ አብያተ ክርስቲያናት ኩሎን እንዘ የተራድኦ ንጉሥ ዘይኑን በፍሬ ስርናይ ምስለ ዘይት ወወይን። በዝችም ቀን የቡሩክ ፊቅጦር አገልጋዮች ሶሲማና ኖዳ በሰማዕትነት አረፉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሩጸትክሙ በስቃየ ስም በውስተ አውዳ በማዕዛ ፊቅጥ ወርጽ እየረዳ ጸውኡን ይሊተ አመሳ እስቴት ወፍዳ ለስብሐቲክሙ ትካፈል ክበዳ ክቡራነ ግእዝ ሶሲማ ወኖዳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ሐሙሱ ለግንቦት በዛቲ ዕለት አይረፈ ኤርምያስ አቢይ ነቢይ ወልደ ኬልቅዩ ካህን ዛቅረብኩ ማህሌተ አዘኪሬ አላፈ ምለተ ጸምዱ ከዘልፈ ለላ አነብ ተወከ ዘንዴቴ መጻፈ እንተረሰይ ከእግዚኦ ጸሪቀ መበለት ውክፈ ምላቡ ቦላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባካያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል አዲው ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘ ጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ ነበቦም ወለዘ ተርጎሞ በልሳን ሀዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂ ተኩሉም ባእስ ውረ ይማረን ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማይት ላይ ረፍክሙ በዛቲ ዕለት መዋያን አለም አንትሙ በብዙ ትግስት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ይንሳ እሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ዋንስት በባስማቲክሙ ቅዱሳነ ሰማይ ወምድር ማይበረ ስላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማህፀነ ለክርስቶስ በስጋሁ ወበደሙ። ዛቲ መጻፈ ስንክሳር ዜና እግዝእትነ ማርያም እመብርሃን ወዜና መላእክት ትጉሃን ወዝክረ ነቢያት ቅዱሳን ወስብከተ ሐዋርያት ፍጹማን ወገድ ለሰማዕታት መዋዕያን ወዝክረ ኩሎሙ ጻድቃን እለ ኤል ዋዲያማተ ስቃይ ወተጋድሎ ከመያብዝሁ መክሊተ ምግባራት ፍድፉድ ክይለ ረድኤቶም ይቀበልነ ለኩልነ ውሉደ ጥምቀት ወይቀባ ለሀገሪትነ ኢትዮጵያ ለዓለም ዓለም አሜን።